በእሳተ ገሞራ ነው የፈለው። ሰላም ጤና ይስጥልኝ ባላገሩ ማህበረተኞች፣ በያላችሁ በሰላማችሁ ይብዛ። እዚህ ሸዋ ውስጥ ደሮ ራን ከተማ ነው የሚገኘው። የሚገርመው እዚህ አንድ ወተት ቤት ነው፣ ሸል ወተት ቤት የሚባል ቦታ ነው ያለሁት። ለአበሻ አረጋውያን ሰሞኑን ጎብኝቼ ነበረ እና አንዳንድ አባቶችና እናቶች እየጠየቁኝ ምንድን ነው ወተት ሐኪም የማይገኝ ነገር አዘዘብን፣ እነዚህ የዘንድሮ ሐኪሞች ለምንድን ነው የማይገኝ ነገር ለምን ያዛሉ አሉ። ለምንድን ነው ምንድነው የታዘዘው ስል ጊዜ ከየት ይገኛል አልናገርም አሉ። ምንድነው ስላቸው ወተት ታዘዘ ከየት ይምጣ። በጣም የሚያሳዝንና ልብ የሚነካ ነገር ነው። አንደኛው ደግሞ ጠቦት ባገኝ ሳልበላ እሷን ቁርጥም አልባረጋት እንደወኩራን እ በቁርጥማት ደስ ባለኝ ሲሉ፣ እኔም የድርሻዬን ያው መቆጣት ስላለብኝ እዚህ ሸል ወተት ቤት መተን እስኪ ልኳቸው። በዛውም አጋጣሚ እስኪ ማንኪያውን አምጪ፣ ጭልፋውን አምጪ፣ ጭልፋ ትልቁን ጭልፋ አምጪ እና ሙዩ ያለሽ ወተት። ይህንን እርጎ የእነሱ እርጎ እና የፈላ ወተት ይዘንላችሁ እየሄድን ያለ ነው። በጣም የሚገርም እርጓችን ይሄንን ለአበሻ አረጋውያን ላሉ አባቶችና እናቶች ይዤ ነው የምሄድ ነው። እዚህ ጋር ሽር ጉድ የምለው ማለት ነው። እስኪ እሱ ሆን እርጓችን እስኪ እንጂ ይሄ ነው። ደብረ ብርሃን እንደዚህ አይነት እርጎ ያዩታል እና እኔ እና እርሶ የኔና የእርሶ እናትና አባት በሰላም አልበላለን ሲሉ መብላት የሚፈልጉ ደግሞ አባቶችና እናቶች እንዳሉ እንትን ማድረግ ይፈልጋል ማለት ነው። ማገዝ ይፈልጋል። አበሻ አረጋውያን አግዙ። በየአካባቢያቸው ብዙ የሚታገዙ እናትና አባቶች አሉ። እነሱ እንድታግዙልኝ አደራ ማለት ፈልጋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ፈንቃይ አትባ ፈናቃይን እግዚአብሔር ልቦና ይስጥልን። ይችን ለእናቶችና ለአባቶች የሚያበሻ አልባይን ወስደን ክዳኑን አምጪልኝ ማለታል። በዚያው አጋጣሚ እዚህ ሸል ወተት ቤት ይባላል። ሸል ወተት ቤት ነው። በቃችሁ ብቅላችሁ እንድትጎበኙ ያልተከፈለበት ማስታወቂያ ነው። በነገራችን ላይ እዚህ አካባቢ ከምትጠቀሙት ሻይ ስትጠጡ ሻይ 10 ብር ስከፍሉ 1 ብር ለአበሻ አረጋውያን እንድታስቡ። ከምናገኘው ጥቅም ላይ በትንሹ የአንድ ብር አይጎዳም። አንድ ሰው ቡና ሲጠጣ 1 ብር ለእነሱን ታሳቢ ማድረግ፣ ምሳ ሲበላ 5 ብር ለእነሱ ታሳቢ ማድረግ ከምከፍሉት ላይ እነሱን ታሳቢ ያደርጋቸው እንድታግዙ አደራ ማለት እፈልጋለሁ። ባላገሩ ተሾምንኝ እግዚአብሔር አምላክ ሀገራችን ሰላም ያድርግልን ጊዜ